በመከታተል ላይ የምትገኙት ካማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የማክሰኞ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚህ ምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹን ልታደርሰን ደግሞ ሳምራይት ሙልጌታ እዚህ ስቱዲዮ እየጠበቀችን ትገኛለች። ሳምራይት ወደ አንቺ መልሳለሁ። አመሰግናለሁ ሾማ። ተመልካቾቻችን አብረን እንቆይ። በምስራቅ ጎጃም ዞን ሞጣ ከተማ አስተዳደር በደሮ እርባታ የተሰማሩ አባይና ጓደኞቿ በዘርፉ ስኬታማ መሆናቸውን ተናግረዋል። በቀጣይም ወደ ስጋ ማቀለባበር ለመሸጋገር እቅድ ይዘዋል። የሞጣ ከተማ አስተዳደር በዘርፉ የተሰማሩ ሴቶች ህልም እንዲሳካ ድጋፍ ለማድረግ ዝግጁ መሆኑን ገልጿል። ዘላለም አስፋው። ወይዘሮ አባይ ደምሴ በምስራቅ ጎጃም ዞን የሞጣ ከተማ ነዋሪ ናቸው። ዛሬ ላይ በዶሮ እርባታ ተሰማርተው ህይወትን ይመራሉ። የዶሮ እርባታ ስራ የነገ ህልማቸውን መንገድ የጠረገ፣ የቀደመ ህይወት ምዕራፋቸውን የቀየረ መተማመኛቸው መሆኑንም ይናገራሉ። ጤና ኤክስቴንሽን ነበር። 2001 ነው የተቀጠርኩ። 2007 ስራዬን ለቅቄያለሁ። ምክንያቱም ደሞዜ በቂ አልነበረ። በ25 እናት ዶሮች ነው የጀመርኩት። እነዚያ ፍላጎቴን አላረካ ሲሉ ደግሞ ጫጭት ወደ ማሳደግ ነው የገባው። በመኖሪያ ቤቴ ዶርም ማለት ነው። ከተማ አስተዳደሩም ቦታ አመቻችቶልኝ፣ ብድር አመቻችቶልኝ ይህን ሸድ ገንብተን እዚህ ላይ እንገኛለን። በመኖሪያ ቤት በዶርም የተጀመረው የወይዘሮ አባይ የዶሮ እርባታ ስራ ዛሬ ላይ የእርሷንና ጓደኞቿን ህይወት ቀይሮ ከ1 ሚሊዮን ብር በላይ የሀብት ባለቤት አድርጓቸዋል። ወረታችን አሁን እዚህ 3000 ናቸው። ላይ ቤት አሁን 4000 ይገባል። የ1 ሚሊዮን ብር ወረት አለን አሁን እና ያው የየራሳችንም የተወሰነ አለ፣ ቁጠባ አለን፣ ብር አለ። እግዚአብሔር ይመስገን ጥሩ ነው። ዶሮ እርባታ አሁን ሰው ሲያው አነስ አድርጎ ነው የሚያየው። ለእኔ ግን አሁን 20 ሺህ ብር እንኳ ደሞዝ ሰው ልቅጠርሽ ቢለኝ ይሻላለሁ። ለምን እኔ በ45 ቀን ከ200 ሺህ ብር ያላነሳ አገኛለሁና ማለት ነው። የአባይና ጓደኞቿ ዶሮ እርባታ ማህበር አባል ከሆኑት መካከል ትግስት ብርሃኔ አንዷ ናት። ወጣቷ የመንግስት ስራዋን በመልቀቅ በዘርፉ ተሰማርታ ተጠቃሚ እንድትሆን ወይዘሮ አባይ ብርታት እንደሆነቻ ትገልጻለች። የመንግስት ስራ ያው ከእጅ ወዳፍ ነው። የዶሮ እርባታ ግን ያው ንግድ አለም ውስጥ ስለሆነ በቃ የፈለኩትን ማድረግ እችላለሁ። ምክንያቱም ወር ጠብቄ አይደለም ግን ይሄ ግን በቃ ከሰራን ሁሌም ገንዘብ አለ፣ ከተሰራ ሁሌም ገንዘብ አለ። በሷ ጥንካሬ ነው እዚህ የደረስ። በቃ ሁላችንም አስበን የድርሻችንን እንሰራለን። ግን እንደሷ ግን ጠንካራ ሰው ግን የለም። ወይዘሮ አባይ የዶሮ እርባታ ስራቸውን ከዚህ በላይ በማስፋት የሌሎች ሴቶችና ወጣቶችን ህይወት የመቀየር ህልም እንዳላቸውም ይናገራሉ። ትልቅ ደረጃ ማድረስ እንፈልጋለን። በጣም ብዙ ወጣትና ሴቶችን ማሳተፍ የኛ ድርጅት አድጎ ማለት ነው። እና የኛ ህልማችን በዚህ ባጭር የሚቀር አይደለም፣ በጣም የሚሰፋ ከዚህ ተወረዳ አልፎ ወደ ሌሎች ወረዳዎችም ተሞክሮ እንዲሰራና እኛም በርትተን በዚህ እስከ መጨረሻው መህር ነው እኔ የምፈልግ። ዘርፍ መቀየር በራሱ አልፈልግም። የሞጣ ከተማ አስተዳደርም ጥያቄያቸውን ለመፍታት ቁርጠኛ መሆኑን አረጋግጧል። በጣም ትልቅ የምትደነቅ የምትበረታታ ሴትና ለሌሎችም አርአያ ሆና ደግሞ ሌሎችንም በዚህ ስራ ላይ እንዲሰማሩ ከማድረግ አኳያ ሰፊ ስራ እየሰራች ያለች እና በጣም ለሌላ ሞዴል የሆነች ሴት ናት። እሷን ለመደገፍ እኛ እንደ አጠቃላይ የከቲባ ምክር ቤቱ ይህንን ጥያቄዋን ወስዶ የባለሙያ እገዛ የሚያስፈልጋትን ባለሙያ እገዛ እንዲሰጣ እገዛ እንዲያደርግላት እናደርጋለን። የሚያስፈልጋትን ነገር ደግሞ ይህንን ነገር ቁጭ ብለን በፕሮጀክት ተነድፎ የሚመለከተው ኢንቨስትመንት አካል ጋር ያንን ተነጋግረን አስፈላጊውን ነገር እኛ በምንችለው አቅም ሁሉ ድጋፍ ለማድረግ አሁንም ፍቃደኝነታችን ለመግለጽ እወዳለሁ። የአባይና ጓደኞቿ የዶሮ እርባታ ማህበር በአመት 35,000 የአንድ ቀን ጫጩት በማሳደግ ለገበያ እያቀረቡ ሲሆን ከተማ አስተዳደሩ ያመቻቸውን የ450,000 ብር ብድር ከአንድ አመት በፊት ማጠናቀቅም ችለዋል። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ የዛሬ ዕለት የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።
ከውጭ መረጃ ምንጭ ወዳገኘነው ዘገባ ስናልፍ ደግሞ ፓኪስታን ዓለም አቀፍ የገንዘብ ተቋም IMF ተጨማሪ ብድር እንዲለቅ ጠየቀች። የሀገሪቱ መጠባበቂያ የውጭ ምንዛሬ ያሽቆለቆለ መምጣቱን የፓኪስታን የገንዘብ ሚኒስቴር አስታውቋል። አክሊሉም ተስኖት እንደሚከተለው ተመልክቷል። በሰሞንኛ ፖለቲካዊ ውጥረት ውስጥ የምትገኘው ፓኪስታን ዓለም አቀፍ የገንዘብ ተቋም IMF ብድር የመመለሻ ጊዜውን በአንድ ዓመት እንዲያራዝምላት ጠይቃለች። የፓኪስታንን የገንዘብ ሚኒስትር ጠቅሶ አልጀዚራ እንደዘገበው የገንዘብ ተቋሙ ከዚህ ቀደም በብድር መልክ ያዘውን 6 ቢሊዮን ዶላር መጠን ከፍ እንዲልም ፓኪስታን ፍላጎቷ መሆኑን ጠቅሷል። የገንዘብ ሚኒስትሩ ሚፍታ እስማኤል በአሜሪካ ዋሽንግተን ለጋዜጠኞች በሰጡት መግለጫ በጉዳዩ ላይ ከዓለም አቀፉ የገንዘብ ተቋም ተወካዮች ጋር መልካም የሚባል ውይይት ማድረጋቸውን ተናግረዋል። የገንዘብ ተቋሙ ጥያቄያችንን ተቀብሏል ያሉት ሚኒስትሩ ነገር ግን በዝርዝር ምን ጉዳዮች ላይ እንደተስማሙ ከመግለጽ ተቆጥበዋል። ምናልባትም የገንዘብ ተቋሙ ኃላፊዎች በሚቀጥለው ወር በፓኪስታን በሚኖራቸው ጉብኝት ዝርዝር ጉዳዮችን የማወቅ እድሉ እንደሚኖር ነው ያነሱት። ዓለም አቀፉ የገንዘብ ተቋም ለፓኪስታን የሚሰጠውን የብድር አገልግሎት ማሳደግ ከቻለና የብድሩን መጠን የሚጨምር ከሆነ በሀገሪቱ እያሽቆለቆለ የሚገኘውን የውጭ ምንዛሬ እጥረት ለጊዜውም ቢሆን ሊታደገው እንደሚችል የዘርፉ ባለሙያዎች ያነሳሉ። የፓኪስታን መንግስት ለአይል አቅርቦት በየአመቱ ከ2 ቢሊዮን ዶላር በላይ ድጎማ ያደርጋል። ያም ሆኖ በሀገሪቱ የነዳጅ ዘይትና የጋዝ ዋጋ በየጊዜው ጭማሪ ያሳየ መምጣቱን ተከትሎ ዜጎች በዋጋ ንረት መማረራቸው ቀጥሏል። የሀገሪቱ የቀድሞ የገንዘብ ሚኒስትር ሻውካታሪን የዓለም የገንዘብ ተቋም ብድሩን ከመስጠቱ በፊት ቆም ብሎ ሊያስብ እንደሚገባ አንስተዋል። እንደ ስጋት ያስቀመጡትም ኢኮኖሚው ባልተረጋጋበት ሀገር ውስጥ ተጨማሪ ገንዘብ ወደ ገበያው በብድር መልክ ማስገባት ለተጨማሪ ቀውስ ሊዳርግ ይችላል የሚል ነው። የሀገሪቱ የቀድሞ ጠቅላይ ሚኒስትር ኢምራን ካን በስልጣን በነበሩበት ጊዜ ጥያቄው ተነስቶ እንደነበረም ሻውካታ አስታውሰዋል። እንደ አውሮፓውያን አቆጣጠር በ2019 የዓለም የገንዘብ ተቋም IMF ለፓኪስታን 6 ቢሊዮን ዶላር በረጅም ጊዜ ለማበደር ስምምነት ደርሶ የነበረ ሲሆን በሀገሪቱ በተፈጠረው የፖለቲካ አለመረጋጋት ምክንያት ስምምነቱ ሙሉ በሙሉ ሳይተገበር ቆይቷል። የደቡብ እስያዊቱ ሀገር ፓኪስታን መጠባበቂያ የውጭ ምንዛሬ ገንዘቧ ከነበረበት አሽቆልቁሎ 10.8 ቢሊዮን ዶላር መድረሱ ሀገሪቱ ተጨማሪ የውጭ እርዳታና ብድር እንድታማትር አድርጓታል። ከሳምንታት በፊት ወደ ስልጣን የመጡት አዲሱ የፓኪስታን ጠቅላይ ሚኒስትር ሻባዝ ሸሪፍ በሁለት አዚ የጨመረውን የዋጋ ንረት የማረጋጋት ኃላፊነት ከፊታቸው ተደቅኗል። እንደ ዓለም ባንክ መረጃ የ34 በመቶ ፓኪስታናውያን የዕለት ገቢ ከ3 ዶላር እምብዛም ፈቅ ያላለ ሲሆን እያሻቀበ የመጣው የምግብ ዋጋ ደግሞ የዜጎችን ኑሮ ፈታኝ አድርጎታል ሲል የዘገበው አልጀዚራ ነው። ተሾመ መረጃዎችን ጨርሻለሁ። አመሰግናለሁ ሳምባይት።